በሰላማዊ ሰልፍ ሽፋን አዲስ አበባን የውከትና የብጥብጥ ማዕከል ለማድረግ የሽብር ተልኮ ተቀብለው በህቡ ሲንቀሳቀሱ የነበሩ ቡናዎች ሴራ መክሸፉን የጸታና የደህንነት የጋራ ግብር ይል አስታወቀ የጸታና የደህንነት የጋራ ግብር ኃይል ለመገናኛ ብን በላከው መግለጫ እንዳስታወቀውም ጽንፈኛ የሽብር ቡናዎች በአማራና በኦሮሚያ ክልሎች አንዳንድ አካባቢዎች በትጥቅ የታገዘ ግፍና ግድያ መፈጸም እንዲሁም የጸታ ችግሮችን በመፍጠር የህብረተሰቡን ሰላማዊ እንቅስቃሴ እያወኩ ይገኛሉ እነዚህ ጽንፈኛ ኃይሎችና የሽብር ቡናዎች በአማራና ኦሮሚያ ክልሎች በአንዳንድ አካባቢዎች እየፈጸሙ ያለውን ጸረ ሰላም እንቅስቃሴ የኢትዮጵያና የአፍሪካ መዲና እንዲሁም የአለም አቀፍ ተቋማት መቀመጫ ወደ ሆነችው አዲስ አበባን በማስፋት በሚፈጠረው ውከትና ብጥብጥም ሀገሪቱን የትርም ስቀጠና እናደርጋለን በማለት የጥፋ ሴራቸውን አቅደው በቡቡ ሲንቀሳቀሱ በተደረጉ የመረጃ ስምሪቶች ተረጋግጧል ብለዋል መግለጫው በዚህ መነሻነትም ወደ ከተማው የታጠቁ ኃይሎችና ቡኖችን አስርጎ የማስገባት ሙከር ያደረጉ ሲሆን ሰልፍ እናካሄዳለን በሚል ሰበብ እናሽፋን ውከትና ግርግር በመፍጠር ንጽዋንን ኢላማ ያደረገ የሽብር ጥቃት የሚፈጸም የተጠናቀ ዘው ሲንቀሳቀሱ እንደነበረ መታወቁን የጋራ ግብር ኃይሉ መለጫ አመልክቷል ይህንን እኩ የጥፋ ሴራ ለመፈጸም ተልኮ የወሰዱ 97 ተጠርጣሪዎች በተከናወኑ ኦፕሬሽኖች በቁጥጥር ስር መዋላቸውን አስታውቋል የጋራ ግብር ኃይል መግለጫውም እዚህ ጽንፈኛ ሀይሎችና ቡድናዎች ከዚህ ጥፋት መንገዳቸው እንዲመለሱ ችግሮችና አለመግባባቶችን በውይይት እንዲፈቱ በተደጋጋሚ የሰጣቸውን ድል ከመጠቀም ይልቅ አሁንም በህገወጥ ተግባራቸው መቀጠላቸውን አመልክተዋል መንግስት በሀገሪቱ ብሎም በመዲናዊቱ አዲስ አበባ የህግ የበላይነትን የማረጋገጥ ኃላፊነት ያለበት በመሆኑ ጋራ ግብራይል የማያዳግም ህጋዊ እርምጃ እየወሰደ እንደሚገኝ ጠቁመዋል መግለጫው አክሎም የአማራ ክልል ጽንፈኛ ኃይሎችና የሽና የሽብር ቡድን ታጣቂዎችን ሴራ ለማክሸፍ በአዲስ አበባ የተለያዩ አካባቢዎች የተቀናጀ ጠንካራና ድንገተኛ ፍተሻ ማካሄዱ ና ከዚህ ጸረ ሰላም ኃይሎች ጋር በትብብር የሚሰሩ ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉን ልክተዋል ለጊዜው የተሰወሩ ተጠርጣሪዎችን አድኖ ለመያዝም የተቀናጀ ክትልና ስምሪት እየተከናወነ መሆኑን ገልጸዋል ከዚሁ ጋር በተያዘ በተካሄደ ድንገተኛ ፍተሻም ሰርገው ወደ ከተማዋ ከገቡ ጽንፈኞችና የሸኔ ሽብር ቡድን አባላት በርካታ የጦር መሳሪያዎች ተቀጣጣይ ፈንጂዎች ቦምቦችና የሬዲዮ መገናኛዎችም ጭምር መያዛቸውን አስታውቋል አንዳንድ የውጭ ሀይሎች በአማራና ኦሮሚያ ክልሎች በአንዳንድ አካባቢዎች የህዝቡን ሰላም እያወቁ ያሉ ጽንፈኛ ኃይሎችና ሽብርተኛውን ሸንን እየደገፉ ሀገርን ለማፍረስ እያደርጉ ያለን እኩ ሴራ ግብረ ኃይሉ ደርሶበታል ብሏል መግለጫው ይህንም ለማክሸፍ ጠንካራ ህጋዊ እርምጃ እየተወሰደም ይገኛል ብለዋል የጸታና የደነት የጋራ ግብር ኃይል በመግለጫውም የሀገሪቱን ህልውና አደጋ ላይ ለመጣል እየተንቀሳቀሱ ያሉ የውስጥና የውጭ ጸረ ሰላም ኃይሎችና ቡናዎች ባሰቡ ትልቅ ወደ ተግባር እንዳገቡና ፍላጎታቸው እንዲገታ እየተደረገ ባለው ስምሪት ተጋላጭነትን ቀደሞ በማወቅ ሊደርሱ የነበሩ ከፍተኛ ሰብአዊና ቁሳዊ ጉዳቶች ማስቀረትም ተችሏል ብለዋል በዚህ ሂደት የጸታና ደህንነት ተቋማት የነበራቸው ትብር እንዲሁም ተቀናሽቶና ተናቦ የመስራት ባህል የላቀ እንደነበር አመልክተዋል ኦፕሬሽኖች እንዲሳኩ ሰላም ወዳዱ የኢትዮጵያ ህዝብ እንዲሁም የአዲስ አበባ ህዝቡ ጸጉረ ልውጦችን ሽብርተኞችና ህገወጦችን አጋልጦ በመስጠት ያሳየት ሳትፎ የሚደነቅ በመሆኑ ለዚህም ላቅ ያለምስጋናውን የጋራ ግብር ያሉ ያቀርባል ብለዋል በቀጣይም የእነዚህ ጽንፈኛ ኃይሎችና የሽብድ ቡናዎች እኩ የዓላም ማክሸፍ በኩል እየተወሰዱ ያሉ ህግን የማስከበር እርምጃዎችን በመደገፍና ወንጀለኞችን በማጋለጥ ረገድ ህብረተሰቡ ሲሰጥ የነበረውን ጥቆማ ተናክሮን ይቀጥል የጸጥታና የደህንነት የጋራ ኃይል ለመገናኛ ብዙሀን በላከው መግለጫ ጥሪ ያቅርበዋል። የጸጥታና የደህንነት የጋራ ግብረ ኃይል ህዳር 27 2016 ዓ ም